ሰላም ጤና ፍቅር በረከት ተመኝንላችሁ ወደ ቤተሰቦቻችን በእያላችሁበት ያለም ክፍል ሁሉ እንደምን ቆያችሁን መላው ዓለምን መነጋገሪያ ባደረገ አንድ ክስተት ተገናኝተናል ወደ ቤተሰቦቻችን መረጃውን ካክሱም ቲዩብ እኔ ሮማን ጸጋ ያደርሳችኋለሁ ቤተሰባችንን ያልተቀላቀላችሁ አድማጭ ተመልካቾቻችን Subscribe በማድረግ የደወል ምልክት ተጫናችሁ ይህን ቤተሰብ ተቀላቀሉ ያክብሩት ግብዣችን ነው እንግዲህ ወደ ቤተሰቦቻችን የኢራኑን መሪ ሞት ተከትሎ በርካታ የሆኑ መረጃዎች እየወጡ ነው እሳቸውና አጠቃላይ ከሳቸው ከአብሮ የነበሩ 8 ሰዎች በምን እንደሞቱ ፕሌኗ 8 ተደርጋ ነበር የታቀደ ነው ወይ የሚለውን ነገር መርማሪዎች ይፋ አድርገዋል ሌላው በጣም ያለምን ቀልብ የሳበውና በርካቶች አሁን እየተነጋገሩበት ያለው ጉዳይ የኢራኑ ፕሬዝዳንት እንደሚሞቱ ፕሬዲክት ነበር ሄነንም ባባ ፋንጋ ተናግራ ነበር በ2024 ላይ ከፍተኛ የሆነ ቀውስ ኢራን ላይ ከሰታል ፕሬዝዳንቱም እንደሚሞቱ ተናግራ ነበር ከሊስቶቿ ላይ ተገኝቷል የሚሉ መረጃዎች ወጥተዋል እኔ በግሌግን ከሊስቶቿ ውስጥ ይሄንን አላገኘሁትም እንዳጠቃላይ ግን 2024 ላይ ኢራንን ጨምሮ መላው ዓለም የሚገባበትን ቀውስ በዝርዝር እንደተናገረች ነው ያገኘሁት መረጃ ነገር ግን በሌላ መልኩ የቱርክ እነሱ እንደሚሉት እንግዲህ ነብይ እንግዲህ ጠንቋይም ሊሆን ይችላል ከአንድ ወር በፊት ፕሬዝዳንቱ እንደሚሞቱ ተናግሮ ትዊት አድርጎ ነበር አሁን በደንብ ቫይራል ወጥቶ በጣም መነጋገሪያ ርዕሰ ጉዳይ ሆኗል ይሄ ማለት እንግዲህ እነሱ እንደሚሉት ምናልባትም ትንቢቱ ሰርቶ ሊሆን ይችላል ነው ለሪቹ ደሞ ሚሉት ይሄ ወጥመድ ነው የታቀደ አንድ እቅድ ነበር እሳቸው ለመግደል ያንን ነበር ያወጣው እያሉ ነው ያሉት ይሄን መረጃ ከናንተ ጋር ለመፈተሽ ወደናል ቀድሚያ እንግዲህ የኢራኑ ፕሬዝዳንትን ጨምሮ በርካቶች ህይወታቸውን ያጡበት ሄሊኮፕተር በምንድን ነው የተከሰከሰው የሚለው መረጃ የምርመራው ውጤት ይፋ ሆኗል እንግዲህ የኢራኑ ፕሬዝዳንት በጥቃት መገደላቸውን የሚያሳይ መረጃ አለመገኘቱ ነው የወጣው በርካቶችን ግን አላሳመነም ይሄ ነገር ተድበስብሷል የሚሉ በርከተዋል የኢራኑ ፕሬዝዳንት በጥቃት መገደላቸው የሚያሳይ ምንም አይነት መረጃ እንዳልተገኘ የሀገሪቱ ጦር ነው የገለጸው የኢራን ፕሬዝዳንት እንግዲህ ኢብራሂም ራይሲ ባለፈው እሁድ ከአዘርባጃን በመተዋሰነው የኢራን የድንበር ከተማ ግድብ መርቀው ሲመለሱ ነው የተሳፈሩበት ሄሊኮፕተር አደጋ አጋጥሞት በድምሩ 8 ሰዎች መሞታቸው የተነገረው እንግዲህ በከባድ አየር ንብረት ምክንያት ተከስቷል የተባለው ይህ አደጋ ፕሬዝዳንቱና የውጭ ጉዳይ ሚኒስትሩ ሆሴ አሚር አብዱላህያን ጨምሮ 8 ሰዎች ናቸው ህይወታቸው ያለፈው የኢራን ጦር በሄሊኮፕተር አደጋው ዙሪያ ታዲያ ሲያካሄድ የነበረው ምርመራ ውጤት ይፋ አድርጓል በትላንትናው ዕለት ለፕሬዝዳንቱና ሌሎች ባለስልጣናት ህይወት ማለፍ ምክንያት ነው የተባለው ይህ አደጋ በተሰነዘረበት ጥቃት መድረሱን የሚያሳይ ምንም አይነት መረጃ አለመገኘቱ ነው የተገለጸው እንደ ምርመራው ሪፖርት ከሆነ ፕሬዝዳንቱ የተሳፈሩበት ሄሊኮፕተር በአስቸጋሪ መልክዓ ምድር ላይ ካረፈች በኋላ በሳተላይዛ ተሳፋሪዎቹም ህይወታቸው በዚህ ምክንያት ማለፉን የተነገረው ምርመራው ይቀጥላል የተባለ ሲሆን ተጨማሪ ምርመራ ውጤቶች በቀጣይ ለህዝብ ይፋ እንደሚደረግም የሀገሪቱ ጦር ነው ያስታወቀው በኢራን ህገ መንግስት መሰረት ታዲያ አሁን ላይ የኢራን ምክትል ፕሬዝዳንት የሆኑት መሐመድ ሞክበር ጊዜያዊ ፕሬዝዳንት ሆነው እንደሚቀጥሉ ተገልጿል የ68 አመቱ መሐመድ ሞክበር የኢራን መንፈሳዊ መሪ አያቶላ ካሚኒ የቅርብ ሰው ናቸው የተባለ ሲሆን ሀገሪቱ የፊታችን ሐምሌ ወር ላይ ፕሬዝዳንታዊ ምርጫ እንደምታካሂድ ነው ያስታወቀችው ታዲያ ይህንን ውጤት ከመነገሩ በፊትም እሳቸው እንደሚሞቱ ፕሬዲክት ያደረገ አንድ ሰው አለ ይህን ሰው እንግዲህ ትንቢት ተናጋሪ ሲሉ ነው የተናገሩት ይሄ ሰው በትዊተር ገጹ ላይ እሳቸው ከመሞታቸው ከአንድ ወር በፊት እንደሚሞቱ ተናግሮ የነበረ ነው አሁን እሳቸው ከሞቱ በኋላ ታዲያ በጣም ተመልካች አግኝቶ በርካቶች እየተነጋገሩበት ያለ ርዕሰ ጉዳይ ነው ይህን ተከትሎ ታዲያ ባባ ቫንጋ ተንብያለች ይህንን ነገር የሚሉ ማህበራዊ ሚዲያውን ያጨናነቁት በጣም ሰፊ ርዕሶችን አይቻለሁኝ ባባ ቫንጋ ተንብያ ነበረ ኢራቅ አሁን ማቅ የምትለብስበት ጊዜ እንደሆነ 2024 በዚህ ላይ ደግሞ እንግዲህ የእሳቸውን ሞት ተንብያ እንደነበረ በ2024 የኢራን ፕሬዝዳንት እንደሚሞቱ ተንብያ እንደነበረ ነው እየተነገረ ያለው ይሄ ታዲያ ከምን አንጻር ነው አሁን ሌሎቹ ኮንስፓይረሲ ቲዮሪ ተንታኞችም እንደሚናገሩት ከሆነ እቅድ ነው ይሄ እቅዳቸውን ነው ፕሬዲክት ተደርጓል ብለው እየተናገሩ ያሉት ይሄ የነሱ ጎል ነው ወደፊት የሚያደርጉትን ነገር ፕሬዲክት ተደርጓል ብለው ወይ በፊልማቸው ወይ ደግሞ በሆነ ሰው መናገር ይፈልጋሉ እንጂ በትክክል ተንብዮ አይደለም የሚሉም ተበራክተዋል ማለት ነው
እንግዲህ ይሄ ተንብዮአል የተባለው ሰውዬ ቱርካዊ መሆኑ ተገልጿል ማለት ነው። ቱርካዊ ኮከብ ቆጣሪ ነው። ኢላይዳ አሽኪን የኢራኑን ፕሬዝዳንት ኢብራሂም ራይሲን የገደለው ሄሊኮፕተር አደጋ ተንበያ እንግዲህ ማህበራዊ ሚዲያ በሰፊው እንዲቀባበለው አድርጓል ማለት ነው። የአውሮፕላን አደጋዎችና የፖለቲካ ውጤቶችን ጨምሮ እንግዲህ በትክክለኛ ተንበያዎቹ የምትታወቀው የተባለላት ባባ ቫንጋም ይሄን ነገር ተንብያለች እያሉ ነው። ነገር ግን ሚዛን የሚደፋው ቱርካዊ ኮከብ ቆጣሪ ኢላይዳ አሽኪን የኢራኑ ፕሬዝዳንት ኢብራሂም ራይሲ በሄሊኮፕተር እንደሚሞት በትዊተር ገጹ ላይ በትክክለኛው ቀን አስቀምጦታል ብለዋል። እንደ አውሮፓ አቆጣጠር አፕሪል 13 2024 ክስተቱ አንድ ወር ሲቀረው ነው እንግዲህ በትዊተር ገጹ ላይ የጻፈው ማለት ነው። አፕሪል 29 በኋላ ለኢራን መጥፎ እድል ይሆናል ብሎ ነው ያለው። በተለይ ደግሞ ግንቦት 19 አካባቢው ትክክለኛ አጀንዳ የሚፈጸምበት ቀን ነው ሲል ተናግሯል። ፕሬዝዳንት ራይሲ እና የውጭ ጉዳይ ሚኒስትራቸው ሆሴ አሚር አብዱላሂን በሄሊኮፕተር አደጋ ሲሞቱ ይሄ ትንበያ በጣም ትንቢታዊ በሆነ መልኩ በተተነበየው ዕለት ተፈጽሟል ተብሎ ነው የተነገረው እና በጣም ቫይራል ወጥቶ ሰዎች ሲቀባበሉት ነበረ። የትንበያውንም ትክክለኛነት በተለይ ደግሞ ቀናቶቹን በተመለከተ በጣም ኤግዛክትሊ የሆነ ጠንካራ ፕሪዲክት ነበር የነበረው እና በዕለቱ ባለው ቀን እኚህ ሰው ሞተዋል ብለው ነው የተናገሩት ማለት ነው። እና አንዳንድ ሰዎች ተጠራጥረው ነበረ። ነገር ግን ይሄ እሳቸው ከመሞታቸው ከአንድ ወር በፊት ቀድሞ የተተነበየ እና ትዊተር ገጹ ላይም በደንብ ይፋ የሆነ መረጃ እንዳለ ነው የተነገረው ማለት ነው። እና ይሄ ምናልባትም እንግዲህ ትንበያ ነው የሚሉ እንዳሉ ሁሉ ለዚህ ሰው እንግዲህ በአንድም በሌላም መልኩ አንድ ሰው ወይ ጠንቋይ ነው ወይ ደግሞ በመንፈስ ቅዱስ እየተመራ የሚተነበይ አለ አይደለ? ትንቢተኞች የምንላቸው አንዳንዶች ለሰይጣን ተገዥ የሆኑ ለሰይጣን ያደሩ ከእግዚአብሔር ያልሆነ ትንበያ እንዳለ እናውቃለን። ከእግዚአብሔር ደግሞ የሆነ መለኮታዊ የሆነ ኃይል የሚገልጽላቸው ትንቢት ተናጋሪዎች እንዳሉ በመጽሐፍ ቅዱሳችን እናውቃለን። እና እንግዲህ ባባ ቫንጋም እንደዛ ነው የሚባለው። እኔ በግሌ እኔ ባላምንበትም ይሄን ነገር ምክንያቱም የእነሱ ሴራ ሊሆን ስለሚችል ማለት ነው። እንግዲህ ምዕራባውያን እነሱ በፈለጉት አቅጣጫ ዓለምን መዘወር ስለሚፈልጉ ምናልባትም ይሄንን ነገር አፕዴት እያደረጉ አደጋዎች በተከሰቱ ጊዜ ልክ ተፈጥሯዊ ለማስመሰል ክፍለ ዘመናትን አሻግረው ትንቢት የተናገሩ ሰዎችን መጠቀሚያ እያደረጉ ሊሆንም ይችላል። የሚታወቅ ነገር የለም። አሁንም ታዲያ ባባ ቫንጋ ተናግራ ነበረ በ2024 ኢራን በሰሜን ምዕራብ በሄሊኮፕተር አደጋ እንደሚከሰከስና የፕሬዚዳንት ኢብራሂም ራይሲ፣ የውጭ ጉዳይ ሚኒስትር ሆሴ አሚር አብዶላሂን እና ሌሎች ባለስልጣናት አሳዛኝ ሞት በመግጠሙ ኢራን ያው ከፍተኛ ሀዘን ውስጥ ናት ያለችው። የተደሰቱም እንዳሉ ሆነው እና 2024 ላይ እንግዲህ በአደጋ ፕሬዚዳንቷ ይሞታል ብላ ተናግራለች የሚሉ በጣም ብዙ ቲክቶከሮች እንዲሁም ስም ያላቸው ታዋቂ ሰዎችም ሲናገሩ ነበረ። እኔ ግን ባባ ቫንጋ የተነበየችው ትንበያ ላይ ሊስቱ ላይ ማግኘት አልቻልኩኝም ይሄንን ማለት ነው። እና እንግዲህ አደጋው የተከሰተው በመካከለኛው ምስራቅ አሁን በተለይ ደግሞ ለኢራን በጣም ጥሩ ጊዜ ነው እየተባለ፣ በሌላው ጎኑ ደግሞ ኢራንን የሚያጠቁ በጣም በርካቶች አፍንጫዋ ስር አንድን አደጋ ለማድረግ በሚያነፈንፉበት ሰዓት እሷ ደግሞ በደንብ በተለይ ደግሞ በኒውክለር ራሷን እያሳደገች ነው በምትባልበት ጊዜ ነው ይሄ ነገር የተከሰተው ማለት ነው። እና ከቅርብ ጊዜ ወዲህ በእስራኤልና በኢራን መካከል የማያቋርጥ ውጥረት እንደተባባሰውላችንም እናውቃለን። ኢራን እንደ ሂዝቦላ ያሉ ቡድኖችን ትደግፋለች የተባለው በሊባኖስ ግጭቶች እንዲባባሱ አድርጓል። ከእስራኤል ጋርም ቀጥተኛ ፍጥጫ የሚሳኤል ልውውጥን ጨምሮ ሁኔታው የበለጠ አሳሳቢ አድርጎታል። ይህን ክስተት እንግዲህ በአካባቢው የእሳቸውን መሞትም ተከትሎ በጣም አስደንጋጭ የሆኑ ውጥረቶችን ዓለም ላይ አምጥቷል። ይሄ እንግዲህ ዓለም አቀፋዊ ትኩረትንና ጂኦፖለቲካዊ ውጥረቶች እንዲገኑ አድርጓል ማለት ነው። እና በእስራኤል እንግዲህ በርካታ ጥያቄዎች እየተነሱ ነው። ሪፖርቶችም እንደሚያመለክቱት አደጋው አደጋ ነው ይላሉ ግማሾቹ፣ ሌሎቹ ደግሞ አደጋ አይደለም፣ በጭራሽ አደጋ ሊሆን አይችልም፣ ይሄ የእስራኤልና የአሜሪካ ስራ ነው የሚሉ ናቸው የተበራከቱት። እንደውም በመጣው ውጤትም በምርመራው ተጠናቋል ተብሎ በመጣው ውጤትም በጣም በርካቶች አልተስማሙም ማለት ነው። እና ስለዚህ አሁን ምርመራው በነገራችን ላይ ቀጥላል ተብሏል። ሰኞ ዕለት በነገራችን ላይ ስማቸው እንዲገለጽ ያልፈልጉ የእስራኤል ባለስልጣን የኢራኑ ፕሬዚዳንት ኢብራሂም ራይሲ እና የበርካታ ቡድኖች አባላት በአሳዛኝ ምክንያት ሞት በደረሰው ሄሊኮፕተር አደጋ እስራኤል ተሳትፎ የላትም ሲሉ ተናግረዋል። ግን ስማቸውም የስራቸውም ዘርፍ እንዲጠቀስ አልፈለጉም። እና ሮይተርስ ነው ይህንን ዘገባ ያወጣው ማለት ነው። እኛ አይደለንም ይህን አደጋ ያመጣ ነው ልታምኑን ይገባል በማለት ነው እኚህ ሰው የተናገሩት። ክስተቱ አደጋ ነው፣ ከእኛ ጋር ምንም አይነት ግንኙነት የለውም ሲሉ ነው የተናገሩት። ታዲያ ምንድን ነው በርካቶች የያዘን መግለጫም ሲያወጡ እስራኤል ወደ 13 ሰዓት ቆይታ ነው ኦፊሴላዊ የሆነ መግለጫ የሰጠችው ማለት ነው። ይህም ጥርጥር ውስጥ ብዙ ሰዎች እንዲገቡ አድርጓል
በመውታቸውም እንዳልተደናገጠች ነው ሲነገር የነበረው ማለት ነውና እንግዲህ በኢራን እስራኤል ውጥረት መካከል የባባ ቫንጋ ተንቢቶች አሁን በጣም እየተነገሩ ነው ያሉት። በእነዚህ የጂኦፖለቲካል እድገቶች መካከል ባለም ዋና ዋና ያለም ሁነቶች ትክክለኛ ትንበያ ተተነብያለች ተብላ የምትታወቀው ባባ ቫንጋ በጣም ሚስጥራዊ ትንበያዎቿ አሁን ደግሞ በደንብ ጎልተው እየወጡ ነው እየተባለ በርካቶች የሷ ትንበያዎች የተጻፉበትን ሊስት እያዘዋወሩት ነው ያሉት ማለት ነውና ምንድነው አንዳንዶች የሚሉት ቀጥተኛ ግንኙነት የለውም የአውሮፕላን አደጋ ነው በአውሮፕላን አደጋ የኢራን ፕሬዝዳንት ይሞታል ብላ አላለችም። ነገር ግን ትንበያዋ አሁን ዓለም ላይ ከሚከሰተው ነገር አንጻር ኢራንንም ያካተተ የተነበየችው ነገር አለ የሚሉም አሉና አሁን በነገራችን ላይ በ2024 ባባ ቫንጋ ከተነበየችው ነገር በጥቂቱ ስናይ እና በጣም የሚያስገርም ነገር እናገኛለን። ለምሳሌ የሳይበር ደህንነት ተግዳሮቶች እንግዲህ ባባ ቫንጋ በነበረችበት ዘመን እነዚህ ነገሮች የዳበሩ ወይም ደግሞ በጣም የታወቁ አይደሉም። በነገራችን ላይ በጣም ረጅም አመቶችን ወደፊት ከመቶ አመት በፊት የነበሩ ትንበያዎቿ አሁን ላይ ያለንበትን ነባራዊ የታቁልጭ አድርጎ የሚያሳይ ነው። ስለ ሮቦት አሁን ለምሳሌ ሳይበር አታክ በጣም 2024 ላይ እንደሚበረክት አሁን የአሜሪካ ኢንፍራስትራክቸሮች ይመታሉ ተብለው የሚሰጉና እንዲሁም ደግሞ የአሜሪካ ባለስልጣናቶችም ወጥተው ተናግረዋል። እነዚህ የሳይበር ደህንነት ተግዳሮት አሜሪካ እንደሚገጥማትና እንደውም ህዝቦቿ ራሱ በዚህ ጉዳይ ላይ ዝግጅት እያደረጉ እንደሆነ ከውሃ ጀምሮ የማይበላሹ ምግቦችን እያዘጋጁ እንደሆነ ጀነሬተሮችን እያዘጋጁ እንደሆነ በጣም በስፋት ነግረናችሁ ነበር። አሜሪካ በራሱ ስጋት እንዳላት በደንብ ተናግራለች ማለት ነው። እና ሳይበር ደህንነት ተግዳሮቶች ባባ ቫንጋ ምን ብላለች 2024 AT&T የሚል አፕል፣ ሜታ እና ሌሎች ዋና ዋና የሚባሉ ኮርፖሬቶች ላይ ተጽዕኖ ከሚያሳድሩ እጅግ በጣም የቅርብ ጊዜ ሳይበር ደህንነት ጥሰቶች ጋር ሊጣጣም የሚችል ትንቢት ደግሞ በአስፈላጊ መሰረተ ልማት ላይ ያነጣጠሩ የሳይበር ጥቃቶች እንደሚኖሩ አስቀድማ ተናግራለች ነው የሚሉት ባባ ቫንጋ ማለት ነው። እነዚህ ነገሮች አሁን አሜሪካን በጣም እያሰጓት ያሉ በጣም እየፈራች ያለች በኢኮኖሚውም በጣም ሰግታ ያለችበት ጊዜ ነው ያለው። አሜሪካን ብቻ ሳይሆን መላው ዓለም በሚባል ደረጃ ማለት ነው። እና እንግዲህ በዚህ በዲጂታል ዘመን እያደጉ ያሉ የደህንነት ፈተናዎች እጅግ በጣም ለዓለም ቅርቃር ውስጥ የሚያስገቡት እንደሆኑ ነው ባባ ቫንጋ የተናገረችው። ሌላ የተናገረችው የኢኮኖሚ አለመረጋጋት ነው። በ2024 እጅግ ጥልቅ የሆነ የኢኮኖሚ ቀውስ እንደሚኖር ነው የተነበየችው። የዓለም ኢኮኖሚ ኃይል ለውጥና የጂኦፖለቲካል ውጥረቶችን በመጥቀስ ነው ይህን ነገር የተናገረችው ማለት ነው። ይሄ ትንቢት እንግዲህ የዋጋ ግሽበት፣ የጂኦፖለቲካዊ አለመረጋጋት፣ ቁልፍ በሆኑ ኢኮኖሚዎች ውስጥ ያለውን የኢኮኖሚ መቀዛቀዝን ጨምሮ ቀጣይነት ያለው ኢኮኖሚያዊ ፈተናዎች እንደሚኖሩ አንጸባርቋል የእሷ ትንበያ። አሁን ታዲያ ዓለም ያለችበት አዘቅት ልክ ይሄ በተነገረው ፍሬም መሰረት ነው እየሄደ ያለው እነሱ እንደሚሉት የምርም ትንቢት ከሆነ ማለት ነው። እና ሌላው የደህንነት ስጋቶች ነው። ሚስጥሩ የሽብርተኝነት መጨመር፣ ባዮሎጂካል የጦር መሳሪያ አጠቃቀም፣ ይሄ ነገር ሁሉ ዓለምን እንደሚያስጨንቃት አስጠንቅቃለች። ይሄ ታዲያ ሽብርተኞች አሜሪካን ሊያጠቁ ይመጣሉ ብላ ተናግራለች። ይሄም አንድ የሚያስጨንቀን ጉዳይ ነው ብላ አሜሪካ ይፋዊ የሆነ መግለጫ ሰጥታለች። ይህንን መረጃ አድርሰናችሁ ነበረ። በተለይ ደግሞ አሜሪካ ላይ ያነጣጠረ ነገር እንደሆነ ባባ ቫንጋ ተናግራለች። እና ሽብርተኝነት መጨመር፣ የባዮሎጂካል የጦር መሳሪያ አጠቃቀም፣ አሁን ባዮሎጂካል የጦር መሳሪያ ሁሉም ወደ ሶስተኛው ዓለም ጦርነት ለመግባት ጫፍ ላይ ያሉበት ነው ሀያላኑ ሀገራት ማለት ነው። እንደምታዩት አሁን ከኢራኑ ፕሬዚዳንት ሞት በኋላ ብዙ አዳዲስ ነገሮች እየተከሰቱ ነው ያሉት ማለት ነው። ይሄ እንግዲህ እንደ አውሮፓና መካከለኛው ምስራቅ ባሉ ክልሎች ውስጥ ግጭቶች፣ ውጥረቶች፣ በጣም መጥፎ ነገሮች፣ የደህንነት መስተጓጎል ይከሰታል በቀጣይ ነው የምትለው። እንግዲህ አሁን አለማችን ካለችበት ነባራዊ ሁኔታ የከፋ ነገር በቀጣይ ወራቶች እንደሚከሰት ነው የሚነገረው። የህክምና እድገቶች በህክምናው ዘርፍ እንግዲህ ባባ ቫንጋ ምን ብላለች? አልዛይመር እና ካንሰር ያሉ የማይፈወሱ በሽታዎችን በማከም ረገድም አሁን እመርታ እንደሚታይ ደግሞ ተንብያለች። መድኃኒት ያገኛል እነዚህ የማይድኑ በሽታዎች ብላለች። የቅርብ ጊዜ ውጤቶችን ስናይ ለምሳሌ በዩናይትድ ኪንግደም የሳምባ ካንሰር ክትባቶች መሻሻል አለ። ሩሲያ በካንሰር ክትባት ምርምር ላይ የምታደርገው ጥረት የህክምና እድገቷን በተመለከተ ከነበራት ትንቢታዊ ግንዛቤ ጋር ይስማማል ይላሉ። በነገራችን ላይ ግን ይህም መረሳት የለበትም። አሜሪካ ውስጥ አሁን ትላንትና ከትላንት በስቲያ ሳየው የነበረው መረጃ የዓለማችን
ልዕለ ሀያል ሀገር አሜሪካናት በዛው ልክም ደግሞ በታማሚ ቁጥር 1 በበሽተኞች ቁጥር 1 የሆነች ሀገር ናት ተብላ ሊስት ላይ ወጣለች አሜሪካ ማለት ነው። በጣም በሚገርም ሁኔታ በተለይ ደግሞ የካንሰር ተጠቂ የሆኑ ዜጎቿ እጅግ በጣም እንደላቁ ነው እየተነገረ ያለው። እንግዲህ ባባ ቫንጋ ለካንሰርም እንዲሁም ደግሞ መድኃኒት ለሌላቸው በሽታዎች ህክምናው በዚህ አመት ውጤታማ እንደሚሆንና መድኃኒት ያልተገኘላቸው በሽታዎች እና ካንሰርን የመሳሰሉ መድኃኒት እንደሚገኝላቸውና ህክምናው እንደሚሻሻል ተናግራለች። አሁን እንግዲህ ምናልባትም እናንተ ማይታችሁት ሊሆን ይችላል ከዚህ መረጃ በፊት ባባ ቫንጋ በተነበየችው መሰረት የኢራኑ ፕሬዝዳንት ሞቷል። ስለዚህ ኢራን ላይ ከፍተኛ የሆነ ውጥረት በሚቀጥሉት ጊዜያት ይጠብቃታል ኢራን እየተባለ ነው ያለው። እንግዲህ ቱርካዩ ጠንቋይ ልለው እችላለሁ እኔ ቱርካዩ ተንባይም ከአንድ ወር በፊት ቀድሞ ተናግሯል ብለዋል። ይህ እንግዲህ ሆን ተብሎ ታርጌት የተደረገ ነገር ነው የሚሉ አሉ። ሌላ የቀረ ምርመራ ውጤት እየተጠበቀ ስለሆነ እሱን አብረን የምናየው ይሆናል። እንግዲህ አለማችን ላይ እያየን ያለነው ነገር አለማችንን ጨምሮ እንግዲህ ምድራችን እያረጀች እንደሆነ የሚያሳዩ በጣም በርካታ ነገሮች አሉ። የኒውክለር ጦርነቶች አለምን ወዳልነበረች ወደ ድንጋይ ዘመን እንደሚቀይራት ይታመናል። በርካቶች ለጦርነት ፊሽካ እየጠበቁ እንዳሉ ይታወቃል። እግዚአብሔር እድሜ ከሰጠን ሁሉንም አብረን የምናየው ይሆናል። መረጃው ይህን ይመስላል። ወደ ቤተሰቦቻችን አብራችሁን ስለነበራችሁ እናመሰግናለን። በቀጣይ መረጃ እስከምንገናኝ ቸር ቆዩ።